የግለሰብ ቤት ተከራይተው ሀሰተኛ ገንዘብ ሲያዘጋጁ የነበሩ ተጠርጣሪዎች በቁጥጥር ስር ዋሉ ለዝርዝሩ ሳጅን አዳነ ደስታ በለሚኩራ ክፍለ ከተማ ከ1 ሚሊዮን ብር በላይ አስተኛ ሀገር ውስጥ ነው የውጭ ሀገር ገንዘብ ኖቶችን ሲያዘጋጁ የነበሩ ተከሳሾች በቁጥጥር ስር ውለዋል ተከሳሾቹ በቁጥጥር ስር ያሉት ክፍለ ከተማ ወረዳ 9 ፊጋ አካባቢ ሲሆን የለሚኩራ ክፍለ ከተማ ፖሊስ መምሪያ ኃላፊ ኮማንደር ያሲን ሁሴን ስለ ሁኔታው ሲያስረዱ ተጠርጣሪዎቹ የግለሰብ መኖሪያ ቤት በመከራየት የታሰተኛ የገንዘብ ኖት እንደሚያዘጋጁ የአካባቢ ነዋሪዎች ለፖሊስ በሰጡት ጥቆማ ፖሊስ ከሌሎች የጸጥታ አካላት ጋር በጋራ በመሆን የፍርድ ቤት መበርበሪያ ትእዛዝ በማውጣት ስድስት ተጠርጣሪዎችን አስተኛ ገንዘብ ኖቶችን ለማ ለማዘጋጀት ከሚጠቀሙበት ቁሳቁስ ጋር መያዛቸውን ገልጸዋል ፕሪንት ሊያደርጉበት የሚችሉ ማሽን አለ አንድ ማሽን ተይዟል ያ ማሽን የኢትዮጵያ ብርም የአሜሪካን ዶላርም ህትመት እንደሚያዘጋጅ ፕራክቲካሌ በተግባር እነዚ ህገወጥ ተግባር የሚያዘጋጁ አካላት ሰርተው አሳይተውናል ማለት ነው በአይናችን አይተነዋል ከ2 ሚሊየን በላይ ሀሰተኛ ኖት ወደ ገበያ ውስጥ ቢሰራጭ ወይም ደግሞ ወደ ሌሎች ሀገሮችን ቢሸጋገር በሀገራችን ላይ ምን ያክል የኢኮኖሚ ቀውስ ሊያመጣ እንደሚችል ሁላችንም መገንዘብ እንችላለን ማለት ነው እና ዲዛይን ተግባር የሚያከናውኑ አካላት ሄዶ የሚጎዱት የሀገር ኢኮኖሚ የህዝቡን ኢኮኖሚ እስከሆነ ድረስ ሁላችንም የምናገኛቸውን ኢንፎርሜሽኖች መረጃዎች በአግባቡ ለሚመለከተው አካል የማድረስ ስራ ቢሰራ ከዚህም በላይ ህገወጦችን መቆጣጠር እንደምንችል ያመላክታል ማለት ነው እና በክፍለ ከተማችን ይሁን በከተማችን የሚገኙ በህገወጥ መንገድ ገብተው የዚህ አይነት ተግባር የሚፈጽሙ አካላትን ህብረተሰቡ እየተከታተለ ለፖሊስ ጥቆማውን እንዲያደርስ በዚሁ አጋጣሚ መልእክቴን ለማስተላለፍ እፈልጋለሁ